ከደራሲያን እንዲሁም ከጻፍት ጋር እንግዲህ በስራዎቻቸው ዙሪያ የምናወጋበት ሰዓት ላይ ደርሰናል። የመጻፍ ዝግጅታችን ዛሬ እንግዲህ የማላላን ታሪክ እንግዲህ በትርጉም ይዞልን መጥቷል። ጋዜጠኛ ነው። ጋዜጠኛ ይልማ ዘሪሁን ማላላ መጻፉን ይዞልን ስለመጣ ቆመን እንቀበለው። مرحبا ናመሰግናለሁ። እንኳን መጣ። እንኳን ደህና ቆያችሁ። መልካም። እንግዲህ እዚህ መጽሐፍ ላይ ማላላን በትርጉም ነው ይዘህ የመጣኸው። አያም ማላላ በክርስቲያን ላይ የተጻፈ መጽሐፍ ነው። እንግዲህ ጋዜጠኛ ከተባለ ይልማ በደራሲነት ነው የሚያመጣ። ነገር እንደው ትንሽ ስለራስህ እንድናቅ የሰራህባቸው ቦታዎች። አንድ 3 4 አመት በጋዜጠኝነት ሰርቻለሁ። በኢትዮጵያ ተሰራ የሚባል ፕሮግራም አለኝ። የመጀመሪያው ዛሚ ሬዲዮ ፕሮግራም ላይ ለአንድ ለሁለት አመት አካባቢ፣ ከዛ በኋላ ማዱ ላይ ሰርቻለሁ። ከዛ በኋላ እንግዲህ ለልጆች የሚሆኑ የተለያዩ ተረት መጻፍቶችን ማዘጋጀቻለሁ። እንግዲህ እየቀጠለ ሲመጣ ነው ይሄን የበርክርስቲያን ላብ የተዘጋጀ የማላላን ታሪክ ካነበብኩት በኋላ ወደ ሀገራችን ቋንቋ ወደ አማርኛ ተተርጉሞ ደግሞ ለአንባቢ ቢደርስ ከሷ ህይወት ታሪክና ተሞክሮ ብዙ ነገር መቅሰም ይችላል የሚለውን ነገር በማሰብ የተተረጎመ ስራ ነው ማለት ነው። እንግዲህ ወደ ውስጥ በኋላ አንዳንድ ሐሳቦችን እናነሳለን። ግን መጀመሪያ ማላላን ለዚህ ጉዳይ ያበቃት ወይም ደግሞ በአለም አቀፍ ደረጃ እንድትታወቅ ያደረጋት በጦርነት ውስጥ ያለ ወይም ደግሞ በመከራ ውስጥ የበቀለ መልካምነትን እንድታጋባበን ያረገበትን መነሻ ብናቀው ጥሩ ይመስለኛል። ምክንያቱም ስዋት ከተማ ሷ ያደገችባት ያው በታሊባኖች ያስተዳደሯት የነበረች የፓኪስታን ከተማ ነችና በተለይ ለሴት ልጅ በማይመች ሁኔታ ውስጥ ነው ያደገችውና እሱን አውድ ጥቂት እናሳስከ። ስዋት ግዛት ነው። እዛ አካባቢ ያው እንደሚታወቀው ፓኪስታን፣ አፍጋኒስታን፣ በተለይ ደግሞ በአፍጋኒስታንና ፓኪስታን መካከል ድንበር አካባቢ ያለ ግዛት ነው። በዚህ ግዛት ውስጥ ታሊባኖች ተቆጣጥረውበት በነበረ ሰዓት በሴቶች ላይ ከፍተኛ የሆነ ጫና ይደርስባቸው ነበር እና ከዛ ጫና ለመውጣት በተለይ ደግሞ አባቷ መምህር ነው። ትምህርት ቤት የራሱ ትምህርት ቤትም አለው። ልጁን ኮትኩቶም ጥሩ ተማሪ እንድትሆን የምትችለውን በአቅሟ መስራት እንድትችል ኮትኩቶ ያሳደጋት ነው። ገና ልጅ ሆነ ጀምሮ ነው ለቢቢሲ አርቲክል ተጽፎ የነበረው ማለት ነው። በብዕር ስሞች ገና ከ11 ዓመት በታች ሆና ማለት ነው። እና ያ ነገሯ በዓለም ላይ በጣም ስመ ገናና እንድትሆን አድርጓታል። በመጀመሪያ በማይታወቅ ሁኔታ ማለት ስሟ ሳይታወቅ፣ ግን ጽሁፎቿ በመላው ዓለም በጣም ታዋቂ ነበረ ማለት ነው። ከዛ በኋላ ግን በተለያዩ ኢንተርቪዎችን መስጠት ጀምራለች። እዛ አካባቢ ያለውን ተጽዕኖ ለመቀነስ ሲባል ማለት ሴቶች ወደ ትምህርት ቤት መሄድ አለባቸው፣ መማር አለባቸው። እንግዲህ ታሊባኖች ደግሞ ያው አክራሪ የሚባሉ አይነት ናቸው። አክራሪ የሚባሉት እነኚህ ታሊባኖች እዛ አካባቢ ሲንቀሳቀሱ ደግሞ ሴት ልጅ ወደ ትምህርት ቤት መሄድ የለባትም፣ ካለባበስ ጀምሮ ኢቨን እንኳን ወደ ውጪ ሲወጡ አንድ ወንድ አብሯቸው ካልወጣ በስተቀር አንድ ሴት ልጅ ብቻዋን ውጪ መውጣት አትችልም። ስለዚህ እንደዚህ አይነት ተጽዕኖ ውስጥ አድጋ ነው በዓለማችን ላይ በጣም ተጽዕኖ ፈጣሪ መሆን የቻለችው ማለት ነው። የማላላን ታሪክ ስናነሳ ስለ ቤተሰቦቿ ማንሳት ግድ ይለናል አይደለ? ትክክል። ቀደም ትንሽ ነካክተዋል ስለ አባቷ። እሷ ህይወት ላይ ያለው አሻራ ቀላል የሚባል አይደለም እና እሱን እስኪ እናንሳ። አባቷ የዙብ ዛይን ይባላል። እጅግ በጣም አስገራሚ ሰው የምትየው ነው። በእስልምና የበቃ የሚባል አይነት ሰው ነው። ሃይማኖቱን በደንብ የሚያውቅ አይነት ሰው ነው። ሴቶች ደግሞ መማር አለባቸው ብሎ ደግሞ የሚያምን ሰው ነው ማለት ነው። ሌላው በጣም አስገራሚው ነገር እጅግ ደፋር ነው። በስዋት አውራጃ ውስጥ ታሊባኖች በጣም ሀያልና ከባድ በሆኑበት ሰዓት ላይ ሰዎችን ይገሉ ነበር። ለምሳሌ እንደዚህ አይነት ሴቶችን የማንቃት አይነት ስራዎች በሚሰሩበት ጊዜ ወይ ሰላማዊ ሰልፍ ወይ የተለያዩ ማስተባበሩ የሚያደርጉበት ሰዓት እንደነዚህ አይነት ሰዎች ላይ የሞት እርምጃ ነው። በቀጥታ ይመጣሉ፣ ቤት ድረስ ሊሆን ይችላል፣ ያሉበት ድረስ ሊሆን ይችላል፣ እርምጃ ይወስዳሉ ማለት ነው። እንደዚህ የሚያደርጉ ታጣቂዎች እና ኃይለኞች ባሉበት ውስጥ ግን እሱም አንደኛ ትምህርት ቤት ከፍቷል። የራሱ ትምህርት ቤት ከተለያዩ እንደ ሼር ካምፓኒ አድርጎ ነው ትምህርት ቤት የከፈተው እና ያንን ትምህርት ቤት ደግሞ ለማዘጋት ከፍተኛ የሆነ ችግር ፈጥሮበታል። በየጊዜው የተለያዩ ያው ሃይማኖቱን እያስተካከሉ ነው የሚመጡት። እንደዚህ አይፈቅድም ምን ይላቸዋል። እንደውም አንድ ቦታ ላይ ታሊባኖች ሴቶቻቸውን እንዲያክሙላቸው የሚፈልጉት ሴት ዶክተሮች ነው። እዚህ ጋር ግን ትምህርት ቤት ደግሞ ሴቶች አይማሩ ይላሉ። ሁለት የሚጋጭ ነገር ነው እያለ
ፊልለፊት ይሞግታቸው ነበር ማለት እንግዲህ የማላላን ታሪክ ስናይ ታሪኳም የሚጀምረው ከታሊባኖች ጋር በነበረው ጸብ ነው ወይ ማለ መግባባት ነው ምንድነው የተፈጠረው ያን ጊዜ ከታሊባን ጋር ያልተስማሙበት ነገር ምንድን ነበር ከዛስ እንዲህ በአለም አቀፍ ደረጃ ደግሞ ተጽዕኖ ፈጣሪ የሆነችበት መነሻም ብናውቀው መልካም ነው ታሊባኖች መጀመሪያ አካባቢ ኤፍኤም ነገር ይከፍታሉ በዛ ኤፍኤም መጀመሪያ ስብከት ነው የሚጀምሩት ተለያዩ ስብከቶች ይጀምራሉ ጣም ይቀበሏቸዋል ለሃይማኖቱ በጣም የተገዙና ጥሩ አራ የሚሆኑ ሰዎች ናቸው ብለው ሰው ይከተቀበላቸው ይመጣል ማለት ነው የተቀበላቸው ከመጣ በኋላ ግን ቀስ ያለ በሂደት ውስጥ ግን ምንድነው ወደ ጽንፍ ይሄድ ይመጣሉ ማለት ነው እንደዚህ ማድረግ ነው እንዲህ ማድረግ ልክ ለምሳሌ እንደውም በኤፍኤም ምን ይላሉ አንድ ጊዜ እከሌት የምትባል ተማሪ ትምርቷን አቋርጣለች እንኳን ደስ አላችሁ እስከ ማለት የደረሰ በኤፍኤምቻቸው ያስተላልፉ ነበር ማለት ከዛ በኋላ ጉዳዩን እያጠበቁት በመሳሪያ ኃይልም እየደረጁ ሲመጡ ሰዎች የተወሰኑ ሰዎችም እየተቀበሏቸው ሲመጡ ተጽኗቸው በዛ ግዛት በተለይ በጣም ኃይለኛ ይሆናል ማለት ነው ኃይለኛ ከሆኑ በኋላ ያው መሳሪያም ይዟል ማስገደድ ይጀምራሉ ከዋናው ከመንግስት አስተዳደር የተነጠለ አይነት ማለት ነው ግዛቷን በቃ በብረት ኃይል ይቆጣጠራታል ማለት ከዛ በኋላ ነው የማላላ አባትና ማላላም የለም ሴቶች መማር አለባቸው ለትምህርት ያስፈልገናል የሚል የተለያዩ እንቅስቃሴዎች ውስጥ ይገባሉ በዚህ ጋር ደግሞ እረፉ ሴቶች መማር የለባቸው ወደሚል ከባድ የሆነ ግጭት ውስጥ ይገባሉ ማለት ነው ከዛ በኋላ ነው ያ ግጭት በተለያዩ መንገድ ለዓለም ሚዲያ እየተሰራጨ ሲመጣ ያው በጣም ፌመስ ይሆናል በጣም ስሟም ዝናዋም ከፍ ከፍ ያለ ይመጣል ማለት ነው ሌላው ማላላ በጣም በአለም አቀፍ ደረጃ ከታወቀሽ በኋላ ከአራት አመት በኋላ ደግሞ ትንሽ አስደንጋጭ ሆነ ደግሞ ጥቃት ደረሰባት አይደለ ስቲሱን ደግሞ በተለይ ልክ ነው በተለይ እሱ ነው በጣም አነጋጋሪ ነበር መጀመሪያ በተወሰኑ ትምርት ላይ ትኩረት የሚያረጉ ሰዎች በሚያነቡስ ደረጃ በሚወጡ አርቲክሎች ላይ ነው መተታወቅ የነበረው እና አንዳንድ እዛ አካባቢ ባሉ ሰዎች ከዛ በኋላ ግን ምንድነው የሆነው አንድ ቀን በአውቶቡስ ውስጥ እየሄዱ ከትምርት ቤት እየመጡ ይያለ መንገድ ላይ አስቆማቸውና ኢቭን በመልክ እንኳን አያቋትም ማላላይቷ ነች የሚለው ነገር ማለት ነው አንድ ታጣቂ ይመጣና ማላላይቷ ነች የሚለው አውቶቡስ ውስጥ ገብቶ ማለት ነው ሁሉም በፍራት ይደነግጣል በተለምዶ ታሊባኖች ሴቶች ላይ ተኩሱን በነገራችን ላይ ተጽኖ ያሳደሩባቸዋል እንጂ ወይ ግርፋት ነው ሊሆን የሚችለው እንጂ ሴቶችን ተኩስ አይገልም ነበር ግን የማላላ ተጽኖ በጣም ኃይለኛ ከመሆኑ የተነሳ ወስነው ነው የሚመጡት ማለት ነው ከዛ በኋላ ዛቶብስ ውስጥ ይገቡና ያው በሶስት ጥይት አካባቢ ይመቷታል ማለት ነው በጣም አነጋጋሪ ያደርጋታል መላው ፓኪስታንን ያነቃነቀ መላው ዓለምንም ጭምር እንዴት አንዲት በአስራዎቹ እድሜ ላይ ያለች ሴት ይተኮስባታል ከዛ በኋላ ያው ወደ በርሚንግሃም ወደ እንግሊዝ ነው የምትሄደው ማለት ነው እና በጣም ከባድ በሆነ ሁኔታ እንግዲህ ያው ተርፋለች ማለት ነው በዚህ መጽሐፍ ላይ ስለ ማላላ ከተቀመጡት ነገሮች መካከል የባዕዳን አገሮች አገር የማፍረስ ሴራ እንግዲህ ብዙ ጊዜ ሲያደርጉ እና ያለና ማላላም ይሄንን የተቃወመችበት መንገድ አለ ያንን ብናነሳው ደስ ይለኛል ብዙ ጊዜ ይሄ የምራቡ ዓለም በተለያዩ ዓለም ውስጥ የራሳቸውን ተጽዕኖ ለማሳደር በተለያየ መንገድ እንትን ይረጋሉ ይገባሉ ጣልቃ ይገባሉ ያው እንደሚታወቀው ፓክ ኢቨን እንኳን ፓኪስታንና ህንድና ፓኪስታን መካከል ረጅም አንድ ሀገር የነበረ ነው ለመለያየታቸው እንደ ምንጭ ከመጠቀሰው ነገር መካከል ለምሱ ነው ያው ካሽሚር እንደምናውቀው 90 ውስጥ አካባቢ ዜናዎች እንደማ በካሽሚር እንደዚህ ሆኖ የናሰው ሞቶ ምን ነው ነገር ረጅም ጊዜ እና ይሄ አንደኛው የነሱ ምንጭ ነው እዛ አካባቢ የሂንዱይዝም እምነት ተከታዮች ህንድና እስልምና ተከታዮቹን ያጓጫቸዋል ሁሉ ጊዜ ማለት ይጋጫል በሆነ በማይሆን ነገር ይጋጫል የፓኪስታን መገንጠልም አንዱ እሱ ስለሆነ ማለት ለምሳሌ ህንድና ፓኪስታን አንድ ሆኖ ቢሆኑ ኖሮ እዛ አካባቢ አሁን ሀያልም ይሆኑ ጠንካራና ትልቅ ሀገርም ይሆኑ እነሱ ነበሩ ግን ተለያይተው ምን አተረፉ ያው አሁንም ግጭት ብቻ ማለት ነው በፓኪስታንና በአፍጋኒስታን መካከለም እንደዛ
በነገራችን ላይ እዛ ከባቢ ያለው ፓኪስታን፣ አፍጋኒስታን፣ ኡዝቤኪስታን እና ሚባሉ ተመሳሳይ የነበረ ተመሳሳይ ስብእን ይሄ ምንድነው ያንኖር ዘይቤና ኢቭን ተቀራራቢ ባህል ያላቸው ህዝቦች ናቸው። ግን ምራባያን ይገባሉ ይሆኑ በመሃል ላይ ይሆኑ ልዩነቶችን ይፈጥራሉ። ከዛ በዛ ልዩነት ተከፋፍለው ሁልጊዜ የጦርነት አውድማ እንዲሆኑ በመክንያት ይሆናል። ሁልጊዜ የምራባያን ጣልቃ ገብነት ሀገራትን ያፈራርሳል ያውድማል። ኢትዮጵያም አሁን ተርፋለች እግዚአብሔር ይመስገን። ብዙ ነገር አሲረውባት ነበር በጣም ብዙ አንዳንድ ነገሮችን ስናይ በጣም እስክንደነቅ ድረስ ይሄንሐል ይሄዳሉ እስክንደረስ ማለት ነው። በእግዚአብሔር ቸርነትና በሁላችንም በኢትዮጵያውያን ቆራጥ አቋም መቋቋም ይችላል አሁን ማለት ነው። ስለዚህ ምራባውያን መልካም ነገሮች አላቸው ያው ጭፍን ያለ ነገር እንትን አላለም መልካም ነገሮቻቸውን እንወስዳለን። ግን አላስፈልጊ የሆኑ ጣልቃ ገብነታቸውን ግን ኖሞር ነው እንላን ሃሽታግ ኖሞር ሃሽታግ ኖሞር እነተና መልካም አላላ። እንግዲህ አንድ ትልቅ ነገሯ ያገኘችው ዓለምን የመዞሯ ሚስጥር ነው። ዓለምን በመዞሯ ብዙ ነገሮችን በተለይ ሴቶችን እና ትምርትን በተያዘ ብዙ ነገሮች ለማስተዋወቅ መልካም አጋጣሚ ሆኖላታል። በዚህ ምክንያት ኢትዮጵያ መታ ነበር ደም ኢትዮጵያ መታ ከክብርት ፕሬዝዳንት ሳለወርቅ ዘውዴ ጋር ተገናኝታ ነበርና አሳቸው ያሉት ነገር ነበር ምንድነው ማላላ ለኢትዮጵያውያን ሴቶች ጥሩ ምሳሌ መሆን ትችላለች ያሉት ሐሳብ ነበርና ምንድነው የሚቀርልን በተለይ ለኢትዮጵያውያን ሴቶች ከማላላ ምን መማር ይችላሉ? እንግዲህ ከጥቃቱ በኋላ ማላላ በተለያየ ዓለም ላይ የዞረች ከትምህርት ጋር በተገናኘ አንድ መጽሐፍ አንድ ብዕር ዓለምን መለወጥ ይችላል የሚል ንቅናቄ ውስጥ ገብታ የተለያየ አጋር ድርጅቶች ጋር በመተባበር እንቅስቃሴዎችን አድርጋለች ማለት ነው። በዛ የተነሳ ለሽልማትም ጭምር የበቃችው በዚህ ምክንያት ነውና ለሀገራችን ሴቶች ትልቅ ምሳሌ ነው የምትሆነው። ፍራት ነው አይደል ብዙ ጊዜ የሚይዘን ምሳሌ ፊልፊታችን የሆነ ለሞት ይችላል ወይም የሆነ አደጋ ሊደርስብኝ ይችላል እንዲ ባረግ እኮ እንዲ ለሆነ ይችላል የሚል ነገር ማለት ነው። አንድ ፈላስፎ ምን ይላል ገና ሲወል ለምሳሌ ወደ ጓሮ ትሄዳለ አይል ጓሮ ትሄድና አትክልትን ታየዋለ ከዛ አትቀጥፎ ማልበሰለም ትልና ትመለሳለ አሁንም ታየዋለ አልበሰለም ትመለሳለ። የሰው ልጅ ግን ገና ሲወለድ ጀምሮ ለሞት የደረሰ ነው። ስለዚህ ሞት አያስፈራም ማለት ነው። ለዓላማ ሞት አያስፈራም። ከሷም የምንማረው ነገር ይሄ ነው። ህልሟ ዓላማዋ የሀገሯን ዜጎች መታደግ ነው። የሀገራችን ዜጎች ወይም ደግሞ ለሌላው መትረፍ ደግሞ የምንችለው ዋናውና ቁልፉ ትምህርት ነው። መማር የቻለ ሰው ሀገሩን ብሎም ራሱን መለወጥ ይችላል ማለት ነው። እና የትምህርትን ትልቅ ኃይል ጉልበት ዓለምም የተቀየረችው በትምህርት ስለሆነ ከሷ ብዙ ነገር መውሰድ እንችላለን ማለት ነው። የማላላን ታሪክ ባጭሩ አይተናል። እንግዲህ አንባቢያን ደግሞ ገሰው እንዲያነቡት እንመክራለን። በማላላ ህይወት ውስጥ ኢትዮጵያንም ሴቶች ስለሚሰሩ መልካም ነገር ስለሚወስዱ በቅርቡ እንደውም ተዳረች አይደለ? በትክክል አዎ። ሰርባን ተሰነ መልኩ አይተናል። አዎ መልካም። እንግዲህ ጋዜጠኛ ይልማ ዘሪሁን አብረን ስለነበርክ እጅግ በጣም እናመሰግናለን። በሌላ መጽሐፍ ደግሞ ሌላ ጊዜ እንደምንገናኝ እናስባለን። እስራኤል ኤምባሲ ጋር ቆም ያለው የሚል በቅርቡ የሚወጣ መጽሐፍ አለ። አዎ ያሳ ማህሙድ ጋር ጠብቂ እንደው ይባላል ነው። አዎ በስልካም እናመሰግናለን። መልካም በጣም እናመሰግናለን። ዘሪሁን ቆመን ሸኘው እንግዳችንን።